ሰላም ወዶቼ እንኳን ወደ ሳራ ላይፍስታይል ዩቲዩብ ቻናል በሰላም መጣችሁ እንግዲህ አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ ባላለሁ እዚህ ቤት ውስጥ ስለ ፋሽን እናወራለን ስለ እናትነት የሶስት ልጆች እናት ነኝ እናወራለን ማለት ነው ስለ ፋሽን በጣም ነው የምወደው ፋሽን እንደገና ደግሞ ቤትን ዲአይዋይ አድርጎ በቀላሉ እንዴት ማሳመር ይቻላል እሱንም የኔ ላይፍስታይል እንግዲህ ከናንተ ጋር ሼር አድርጋለሁ ደስ አይነት ነገር የምትወዱ ሰዎች ካላችሁ ቤቱን ትወዱታላችሁና ሰብስክራይብ በማድረግ የኔ ቤተሰብ ሁሉ ላለሁኝ እናንተ ደግሞ ከኔ ጋር የነበራችሁ ወዳጆቼ እንኳን በሰላም መጣችሁ ዛሬ ምን ሰራው እንግዲህ ፋየርፕሌሴን ዲአይዋይ አድርጌ ትንሽ ቀለሟን ምናምን ቀየር አድርጌ እንደዚህ እንደምታዩት አሳምራለሁኝ ሌላ ደግሞ ሰሰን ደግሞ the other side dining table በቀለል አድርጌ ለቫለንታይን ዴይ ቀለል አድርጌ አሳምራለሁ ብላለች እንግዲህ እሱ ነው ምን ሰራው ሙሉውን ደግሞ ቤቴን እንዴት አድርጌ የክሪስማስ ዲኮሬሽን የነበር ታስታውሳላችሁ እሱን አንስቻለሁ ሙሉውን አንስቻለሁኝ እና ቀለል አድርጌ እንግዲህ ዘመ ብሎ አሁን እንትኑም ክረምቱም ያለቀ ነው እና ቀለል አድርጌ ቤቴን እንዴት እንዳስተካከልኩት እሱን አሳያችኋለሁ በሚቀጥለው ቪዲዮ ዛሬ ግን እንግዲህ ጥቁር ከለር ስታዩት የመጀመሪያ የነበረው እንደምታዩት እንደ ክሬም ነገር እንደ ብራውንም ነገር ይሆናል ክሬም ከለር ነው በጣም ከምንም ጋር ምንም አይሄድም እና ጥቁር ቢሆን በጣም ሞደርን ሉክስ ይሰጣል በያሰብኩኝ እና ብዙ ጊዜ ሳስበው ነበር አሁን ዲሳይድ አድርጌ የቀባውት ነው እንግዲህ ያው ታውቁት ነበር እና እንዴት እንደሆነ አስተያየት መስጠት ይቻላል ያምራል ወይስ የነበረው ይሻል ነበር እሱን አስተያየታችሁ እንግዲህ እኔ ጥቁሩ ያምራል ብዬ ነው እንግዲህ ማደርን የሆነ ሉክስ ሰጥቶታል ብዬ አስባለሁ እንግዲህ እናንተን አስተያየት ደግሞ ማስቀመጥ ይቻላል ግን እናንተም እንደዚህ መቀየር የምትፈልጉት ነገር ካለ ቀይራችሁ ማለት ነው ደግሞ ያንን ካልወደዳችሁ ደግሞ ወደ ቦታው መመለስም ስለሚቻል እንግዲህ 40-50 ደቂቃ አንድ ሰዓትን ፈጅቶ ማለት ነው የምትፈልጉትን ነገር ማድረግ ይቻላልና ዲአይዋይ አድርጋችሁ ቤታችሁ ላይ ከለር ምናምን ለመቀየር አትፍሩ እላለሁኝ ለምን ደስ ይላል አዲስ ነገር ይመስለናል ማለት ነው እኔ በጣም የሚገርማችሁ ወኔ አፓርትመንት ያለሁ ምን አለ ዩቲዩብ ቻናል በሰራውኝ ይላለሁኝ ለምን ብዙዎቹ አፓርትመንት ሰው ሲኖር መቀየር ይፈራሉና እኔ አስተዋውሳለሁ አንድ ጓደኛዬ መታ በቃ ልጇ በጣም ወደደችው ማለት ነው ለምን ለየሰሰንን ሩም አስተካክየው ነበር ፒንክ ከለር ትንሽ ልጅ ስለነበረች ያው ትንሽ ህፃናቶች እንደዚህ አይነት ነገር ይወዳሉ ፒንክ ከለር የዶራ ምናምን ትልበት ታይም ነበር ትንሽ ይያለች እና በደንብ አሳምሬላት ቤቴን በጣም ተወደውና አልወጣም ትላት ነበር ማለት ነውና እና ብዙዎቹ አፓርትመንት ሲኖሩ እጭ ስለምለቅ ምናምን ይያሉ መቀየር አይፈልጉም ግን የሚገርማችሁ ነገር አፓርትመንቱ ሬጂስተር ይደረጋል አሁን ሆም ዲፖ ብትሄዱ ስሙን ብቻ መናገር ነውና የዛውን ከለር የአፓርትመንታችሁን ስም ስትናገሩ ከለሩን ይሰጧችኋል ማለት ነው ያንን ገዝታችሁ ይዛችሁ ሄዳችሁ እንደነበር አድርጋችሁ መመለስ ስለሚቻል አፓርትመንት ውስጥ የምትኖሩ ሰዎች በሙሉ ራሱ የምትፈልጉትን አይነት ላይፍስታይል እስከመቼ እዛ አፓርትመንት እንደምትኖሩ ስለማታውቁ ደስ የሚላችሁን ነገር ማድረግ ትችላላችሁ እና እንደዛ ብዬ ነው ብዙዎቹ ሲያደርጉ ስለማላይ ማለት ነው ግን ቀለም እንኳን የሆነ ቦታ ላይ ሲበላሽ ያው ለማስተካከል መቀባታችሁ አይቀርምና እንደምትፈልጉት ማለት እናንተን ፊት እንደሚያረጋችሁ አድርጋችሁ ማሳመር ትችላላችሁና ያንን መስራት ተፈልግ ነበር የሚገርማችሁ አሁን አንሳስበው እና እንግዲህ ይሄንን ደግሞ አስተያየታችሁን ግን በደንብ መቀበል ፈልጋለሁ የመጀመሪያው ይሻላል ያሁኑን ወዳችሁታል እሱን እንግዲህ ንገሩኝ እንደዚህ ደግሞ ሴል ላይ ምናምን ሳገኝ እንደምታዩት በተለያየ ለሲዝን የሆነ እቃ ነው ይሄውን ፓምፕኪን ነገር ነው የነበረና የሻማ ማብሪያ ያለውና ስታዩት በጣም 70% 80% ነው የሚቀንሰው ማለት ነው ከዋጋው እና እሱን እንግዲህ ያው እነዚህ ሻማውን አውጥቼ ከላይ የነበረውን ነገር ማለት ነቃቀዬ ለማንኛውም ታይም ላይ የምንጠቀምበት እቃ አረጋዋለሁ ማለት ነው እንደዚህ ዲአይዋይ አድርገን እንግዲህ አሳምረን እንደምታዩት ቆይታላችሁ በኋላ ቆንጆ ይሆናል እሱን ነው ያደረኩላችሁ ያለሁት
በጣም በትንሽ ደቂቃ በትንሽ ብር እንደምታዩት 80% 70% እንደዛ ነው የገዛሁት በጣም ርካሽ ነው በዛ እንዴት ማሳመር እንደሚቻል ይገርማችሁ ባትሪ ምናምን ሁሉ ነገር አለው ማለት ነው ከነዛ ውድ 20 ምናምን 24 ብር ምናምን ነበር የሚሸጠው ማለት ነው ለታንክስጊቪንግ አካባቢ ከዛ በኋላ ግን በዓሉ ሲያልፍ እንግዲህ እንደምታውቁት እዚህ ሀገር ሴል ያወጣሉ ያንን ንቅልቅል አድርጋችሁ ያንን የማያስመስል ነገር ቀየር አድርጋችሁ እናንተ መጠቀም ትችላላችሁ ማለት ነው እና አሁን መልሼ ያስገባሁት ነው ቀለም ጎልድ ፈለኩና በጎልድ አድርጌ ሻማው መልሼ ያስገባሁት ነው እንግዲህ ይሄ ፌክ ሻማው ማለት ነው እና ቀለል ባለ ሁኔታ በጣም በቀላሉ እንዴት ቤት እንደምታሳምረው ነው ያሳየዋለሁ ከኔ ጋር ሁሉ መስክናለሁ ያው እንግዲህ እንደምታዩት አያችሁት በጣም የሚያምር ደስ የሚል እኔ በጣም ነው ወደድኩት ጥቁሩ በጣም ሞደርን ሉክስ ሰጥቶታል የመጀመሪያውን ከለር በጣም ነበር ኮንፊውዝድ የሚያደርገኝ ማለት ከምንም ጋር ማይሄድም የነበረና ግን በውዶች የሚገርማችሁ ነገር ይሄ የፋየር ፕሌሲን እንትን ቁልፉን እስካሁን ድረስ ላገኘው አልቻልኩም የሆነ ቦታ እንዳስቀምጥኩት አስተዋውሳለሁ እንግዲህ ከ3 አመት በላይ ሆኗል ኦን አርገነው አናቀም እና ያንን ነገር እንዲሰጠው እንግዲህ ቲቪውን ነው ብዙ ጊዜ ማደርግላችሁ ላገኘው to be honest ላገኘው አልቻልኩም በጣም ፈልጌዋለሁ ያው ነው ተሳስቀምጥ አስተዋውሳለሁ የቱ ጋር እንዳረኩት ግን ላገኘው አልቻልኩም ቢበራ ጥሩ ነበር ግን ቁልፉን ላገኘው አልቻልኩም ሌላ ደግሞ ለመግዛት ይኖራል ብሎ በማሰብ እንግዲህ ለዛ ነው ወደ ኋላ እንትን ያለኝ እንግዲህ ቴብሉን ደግሞ ይሄው ለማሳመር ሰሰንግድ ጉድ ያለች ነው ይሄንን ነገር ለግላስ ብቻ አይደለም የሚገርማችሁ ቤት ውስጥ ላለ ነገር ሜታሊክ ነገር ለውድ ለሁሉም ነገር ነው መጠቀመው በጣም ደስ ይላል በደም ክሊን አድርጎ ግላስ ክሊነር ነው ግን በጣም ክሊን አድርጎ እንደ ሻይን ያደርጋልና በጣም ነው የምወደው ለሁሉም ነገር ይሄንን ነው መጠቀመው ማለት ነው መጀመሪያው እንደዚህ ቅባት ምናምን ነገር ካለው በሪሙቭ አድርገውና ማለት ነው sanitize በሚያደርግ ነገር ማለት ነው በዛ ሪሙቭ ዋይፕ አድርገውና ከዛ በኋላ ይሄንን ተጠቅመው የሚገርማችሁ ለምን ሻይን እንዲያደርግ ያደርጋል እና ሰሰነ ምንም ስለምታይ እንግዲህ የኔን አይነት ነገር ነው በብዛት እኔ መጠቀመው ነው ስለምታይ ሄዳ እንግዲህ ያው እያጸዳች ያለችው ማለት ነው በደንብ አርጋ ቀለል አድርጋ ሳምራ እንደምታሳየን ነው እንግዲህ ይሄ ነገራችን ያው እንግዲህ ቀየሩ ብያት ነበር ግን መቀየር አልፈለገችው ባለፈው ለክሪስማስ የተጠቀምኩበት ሲልቨር ነው እሱን ወደዋለች እሱን ያደረገችው የሷ ምርጫ ነው ይሄንን አራቱን እንግዲህ ሆም ጉድ 12 ብር ነው 12.99 ነው የገዛሁት የምትሳያችሁ ደግሞ ፕሌት በጣም ቆንጆ ፕሌት ነው 5.99 በሁለት ከለር አለው በሲልቨር በጎልድ አለ ይሄ ሙሉ በሙሉ አይታችሁት ሆነ ጀርባው ጎልድ ነው ከላይም እንደዛ በጣም ነው የሚያምረው 5.99 each ፕሌቶችን ማለት ነው ታች ግን ከፕሌቶቹ ታች ማስቀመጫ አራቱ 12.99 ነው የሚሸጠው በጣም ያምራል ቆንጆ ነው ይሄንንም ደግሞ ለመጠቀም ፈልጋለች ለምን የልብ ቅርጽ ስላለው እሷ ለቫለንታይን ዴይ ነው ማደርገው ብላ ስላለች እንግዲህ ያንን እንደገና ይሄ ነጩ ደግሞ በጎልድ የአንድ አይነት ከሚሆን ብዬ በቃ ሚክስ ማች ለማድረግ ለዛ ነው እንደዚህ አድርጌ ገዛውትና ሷም እንግዲህ ወዳው ቀለል አድርጌ በነበረው እና ሌላም አዲስ ጨምሬበት ብላ ይሄው እንግዲህ እንደምታሳየን እንደዚህ ቆንጆ አድርጋ ያደረገች ነው ለምትወዱት ተስፋ አረጋለሁኝ መሀል ላይ የተደረገው ነገር ብቻ ነው
እንደምታዩት እንደዚህ ቀለል አድርጋ ቆንጆ አድርጋ አስቀምጣልናለች እንግዲህ ቆንጆ ነው ያምራል በደንብ እኔ ኤክስፕሌን ላድርግላችሁ ብላ ማብራሪያ ለመስጠት ፈልጋለች እንግዲህ ሚሰሰን ታብራራለናለች እንዴት እንዳደረገች So this is how I made the table for Valentine's Day. I hope you guys like it. This is the table I made for dinner for Valentine's Day. I hope you guys like it. I hope you guys try and make it yourself. It was really hard to do. Thank you. ዛሬ ያዘጋጀንላችሁ እንግዲህ ይሄንን ይመስላል በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለንም ነገር ሁሉ ደስተኞች እንሆንላለሁ መልካም ጊዜ መልካም ሳምንት በሰላም እንገናኝ ባይ